እንደምናችሁ ደህና ናችሁ? ከሱዳን መጣን ልናያችሁ። እንደምናችሁ ደህና ናችሁ ሰዎች? የዛሬስ አውቄ ኮምፒውተሩ ጉድ ከሰራኝ ብዬ በሁለት ነው የገባሁት። በኮምፒውተሩ እንዴት እንደሚያጨልመኝ አያችሁ? ውበቴን ሰርቆብኝ። ውበት ሰመረ ፎጣ ልልብስ በእናታችሁ። ብርድ ነው፣ ሳልዘጋጅ ነው የገባሁት። ያ ከሞን ያ እንዴ ያ ኮምፒውዝ በሁለቱም ኮምፒውዝ አረኳችሁ። በሁለቱም ግቡ። አውቄ ነው ኮምፒውተሩ ላስ ካለ እዚህ ጋር አለው ለማለት ነው። በሁለቱም ኮመንት ስጡ። ያ ምን እናድርግ? የተቸገረ እርጉዝ። ሰላም ሰላም አለምዬ፣ ሰላም ሰላም ሜሮን፣ ሰላም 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 ኤፍ ፌፊ፣ ሰላም ሰላም አለም፣ ሰላም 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 ሜሮን፣ ያ ኤልሳ ሰላም። ያ ወድጄ አይደለም ሰዎችዬ፣ በሁለት ገባው። ምን ላርግ? ያ ላይክን ተጫኑ፣ ላይኩን ተጫኑ። ኮምፒውዝ አደረገች እንዳትሉ እኮ ላይክን ተጫኑ። ላስ ካለ እዚህ ጋር አለው። እንዴ ሰዎችዬ፣ ዩሴ ውይ፣ ብርድ አለ። እር ስንቱ ያ የአበባ በትኑ ዛሬ በሁለት ነው። ምጮ የድንግል ልጅ ነኝ አማላደው። በሁለቱም ግቡ፣ ሁለቱም የኛው ነው። ቸስ ልበላቸው። ቸስ ሀንዬ፣ ምን ነው በዚህ ትጠጫለሽ ካላችሁኝ፣ በቀደምታ ከንፈሬን እያያዘ ስላስቸገረ ኮምፒውተሩ እንዴት ዳርክ እንዳደረገኝ አይታችኋል። ለምለም ሻምራ አልፍ በጥበብ ፍሪ ታምራለች ገና ሀረራ ገሬ። ገባ ገባ በሉ። ገንዘብ አላት ብሎ መልከ ጥፉ ማግባት ገንዘቧም ያልቅና ሁለተኛው ጥፋት። አዎ ኮመንት በዛም በዚህም ስጡ። ያ እንደ ልማዱ ኮምፒውተሩ ጥቅልል ብሎ ጸጥ ካለ እናንተ እዚህም እዛ ምንም ችግር የለም፣ ወደዚህ ተጠቃላችሁ ትመጣ። እንዴ ኮምፒውተሩ በእኔ ላይ ፊልም ሊከሰራ አይ አም ሂር ይባለ ሰዎችዬ። ያ ላይክን ገጫ ገጫ አርጎ ሸከዳው ሽካጎ። እናንተ ጉድ እኮ ነው በእናታችሁ፣ በእናታችሁ አጃይብ ነው የሚባለው። እናንተ እግዚአብሔርን ቆሎ ብሉ ከምትወዱት ጋር ቆሎ አይ ስዌር ቱ ጎድ ቆሎ ብሉ። ላይክን ገጫ ገጫ አርጉ በሁለቱም። ያ ለምሳሌ ላስ ካለ እናንተ እዚህ ጋር ነው ያላችሁት። ላይክንም ገጫ ገጫ አርጉ ሰዎችዬ። ብርድ ነው ብርድ ነው። አያችሁ የጋደም ሽት የሆነ ካ እንዴ እናንተ። ይሄ ሽሜ ጉጉ ልጅቷን ጉድ እየሰራት ነው በእናታችሁ። ያ ሽማግሌ ማግባት ጋደም ሽት ጋደም ሽት እግዚአብሔርን ያ ጋዴም ሽት እና ምን እንዳደረጋት ከነሱ አፍ ላይ ብትሰሙ ይሻላል፣ ከኔ ሳይሆን ልጅቷን እንዴት ፊልም እንደሰራት ሰዎችዬ። አላሙዲ ማህደር አሰፋን በአስኳል ተሾመም። አዲሷ የሼኩን ልብ ያማለለችው ቆንጆ ጨዋታም እንደኔ አይነት ቆንጆ ባይሆን ደስ የሚለህ ምንድን ነው? ሶስተኛ ዓለም ጦርነት ባይካሄድ ደስ ይለኝ ነበር። ውሽ ተጀመረ ከዚህ በላይ። አቤት አበባ ሹክ ሹክታ ነው ከኔ በላይ ጀሷል። በዚያ የኮሮና ሎክዳውን የጨለማ ዘመን ብቻቸውን ጃኩዚ ውስጥ ተመስጠው እያለ ድንገተኛ ድምፅ በእጅ ስልካቸው ላይ ጢው ሲል ሰሙ።
አንስተው ከፈት ሲያደርጉት ኢምፔራቶር ቪዲዮ ጋር ተፈልጎ የማይገኝ ቃ ነበር። በሜካፕና በህል ጸጉር ያበደ የአስኳል አስደማሚ ፎቶ የሼኩ ልብ ለሁለት ሳይከፍሎ አልቀረም። ፎቶ የተመለከተ ሁሉ እጅማ ማህደር አሰፋን በደንብ አድርጋ ትቦልታለች ከማለት አይቆጠብም። ሼኩ አስኳልን ላፍ ለማድረግ ለሊቱ እንኳን መሽቶ እስኪነጋ አበባበትን ላይክን ገጫ ገጫ እናቸው ሰማንያውን እየነካ ያለው እኚህ አዛውንት ሴትዮዋ ባለትዳር ትሁን ፈቺም ፍቅረኛ ይኑራት አይኑራት ማን ምን መሆኗን እንኳን ለማረጋገጥ ፍላጎት አልነበራቸውም። ወዲያውኑ ተገናኙ ነው የሚለን ሾካካው። በአይንና በክብር አላለም፣ በቪዲዮ ቻት ነው። ከዚያ ጽፈት ጀምሮ የታምራት ሞላን ታምሜ ተኝቼ ሙዚቃ እየሰሙ መንፈሳቸውን በአስኳል ማደስ ጀምሩ። ልጅቱ በእውን ሳይሆን በህልም የመጣች አይናቸውን እንዳንከራተተችው መስክሯል። ከዚያች ቅጽበት ጀምሮ የመጨረሻ ልጃቸው እናት ከሆነችው ከማህደር አሰፋ ጋር የነበረው መስመር ተዘጋ። ግንኙነቱም ልክ እንደ ህወሓት በጀት በአንድ ጊዜ ተቆረጠ ይላል ሾካካው። እዚያ ሰፈርማ ለውጣለን። እግዚአብሔር ይሄ ልጅ ነገረኛ ነው። ተከሰው ሳውዲ የታገቱት ሼህ አላሙዲ ጅዳ ከተማ በሚገኝ ቪላቸው ውስጥ ቁጭ ብለው ስለገጠማቸው ፈተና ብቻ እያሰቡ በድብርት እንዳይፈግሙ አዲስ አጫዋች አግኝተዋል። አንድ ሲገኝ ሌላው ማጣት ደግሞ ያለ የነበረና የአሁኗ ኢንቨስተር ማሂ ይህን ስትሰማ ልክ እንደ ሽሮ ትክ ትክ ብላ ነብር መሆኗም ተፈጥሯዊ ነው። የባለቤትነት ይገባኛል ጥያቄና ፍልሚያና ፍጥጫው ከተጀመረ ሰንብቷል። ፍጥጫው ከግልምጫ አድጎ ግልጾታ ስለመድረሱ እስካሁን የተረጋገጠ መረጃ የለም። በማሂና በአስኳል መሀል የተጀመረውን ቀዝቃዛው ጦርነት እዚህ ላይ በታኮ እናቁመውና ወደ ገደለው እንውሰዳችሁም። እሺ የኔ ቆንጆ እንቅልፍ እምቢ አለኝ። እንቅልፍ ብቻውን አናቀርብም። ሲሪ ፒሱን ህልም ቅዠትና እንቅልፍ ከወሰድሽ አሁን ላስወልቅልሽ። ከሸዋ ዳቦ ወደ ሸገር ዳቦ የምትል ጮማ ወሬ በሾካካው ጆሮ ሽዋለች። ባለ አምስት ኮከብ ነቆራ መሆኗ ነው። የነቆሯ ምንጭ ራሱ ባለ አምስት ኮከብ ሆቴል መሆን ደግሞ ወጉን ያጦዘዋል። ከዚያ የደራ ጨዋታ መሀል የተለቀቀችዋን ቅኔ ሰምና ወርቋን ለማግኘት ሾካካው ጆሮውን ትንሽ ማሾል፣ ትከሻውን ትንሽ ጠጋ ማድረግ ነበረበት። በአፍንጫ ሳይሆን በጆሮ ማሽተት ሲጀምር በእለቱ የወሬ ሜኑ ላይ ያቺው ውብ ኮረዳ ተሽሞንሞና ጉብ ማለት አስተዋለም። እንዴት ነው ደስ ያሰኛችሁ ዛሬ የአበባ ስጦታችሁ? አልፈጀበትም። አስኳል ተሾመ ደግሞ ማናት ለምትሉ የሾካካው ወዳጆች ሁሉ አዲሷ የሸኩ ፎንቃ መሆኗን ሹክ ንበላቸው። ባህላዊው የቡና ወሬ ላይ ዛሬ አድጎና ተመንድጎ በቡና ቤት ባለጌ ወንበር ላይ መቀመጡን በዚህ አጋጣሚ ማብሰሩ አይከፋም። የባንኮኒ ወግ ከቡና ወሬ የሚለየው ሐሜት የምትባለው በሽታን በሙሉ ልብስ ተቀሽራ ብቅ ማለቷ ብቻ ነው። አመዳሙ ሐሜት ተዋስቶ ሲቀርብ ወደ አስቂኝ ወግ መቀየሩም አጃይብ ያሰኛል። ታዲያ የዳቦ ቤቶች ወሬ በዚህ መሀል ምን ጥልቅ አደረገው ብሎ መጠየቁ ጥሩ ነው። የአስኳል ተሾመ የቀድሞ ባሏ የሸዋ ዳቦ ባለቤት ልጅ ነው። አዲሱ ፍቅረኛዋ ደግሞ የሸገር ዳቦ ቤት ባለቤት። ሴትየዋ ፊቷን ከሸዋ ዳቦ ወደ ሸገር ዳቦ ቤት ስታዞር በሾርኒ የተነገረች ወግ ናት። የአበቤት ብቻ አላበቃም። ነገሩ በእቅድ ይሁን ወይም በአጋጣሚ የሼኩ አይን የሚያርፈው በፓይለት ሚስቶች ላይ መሆኑም ያስገርማል። የቀድሞ ፍቅረኛቸው የማህደር አሰፋ ባል ፓይለት እንደነበር ካልዘነጋም ማለት ነው። የአሁኑ ፎንቃው የአስኳል ተሾመ ባልም ፓይለት ነበር። አስኳሌ ከዳቦ ቤት ወደ ዳቦ ቤት፣ ከፓይለት ወደ ባለ ሀብት እየዘለለች ነው። እርግጥ የሸገር ዳቦ መሸጫ ኪዮስኮች በአዱ ዘመን ጫማና ሻባ መሸጥ መጀመራቸውን በዚህ አጋጣሚ ሹክ እንበላችሁ። አስኳልም ፍቅርን ሳይሆን ገንዘብ ወዳ እንሆ ልክ እንደ ማረግ ጉዲና መቅኖ አታለች ይላል ሾካካው። መንግስቱ ኃይለማርያም ራሱ የኳረንታይን ጊዜ ባለውታ ብቻ አይደለችም።
በስተርጅና ፎንቃ ክፉኛ ገብቶላቸው እድሜን አርዝሞልኛል ብለው እንዲያስቡም አድርጓቸዋል። አስኪ ባትኖር ኖሮ በብቸኝነቱና ድብርቱ እድሜያቸው ያጠር ነበር። ማሂ ልጇን ይዛ ለጥየቃ ስትሄድ ከብር እንደመለሷት ሹክማታችን ይታወሳል። አለም በዘቶ ዳታውን ከፍቶ አለምን በኮምፒውተር ስክሪን ሲቃኛት ሼኩ ፌስታይም ላይ ተጥደው ከአስኳል ጋር መሰንበታቸው የአያዳ ሹክሹክታ ነበር። ከአዲሷ ፍቅረኛቸው ጋር በአካል ባይገናኙም የቪዲዮ ቻቶ በመንፈስ አቆራኝታቸው የአይን ፍቅር ወጥመድ ውስጥ አስገብቷቸዋል ይላል ሾካካው። አካላዊ ርቀቱ በሺዎች ማይል የረዘመ ቢሆንም እድሜ ለማህበራዊ ግንኙነቱ ግን እጅግ ቅርብ አድርጎ ፍቅራቸውን አቆይቶታል። ሰባቱን ቀን በፌስታይም ተጥደዋል። የእጅ ስልካቸው እስኪደረስ ቀኑ ሙሉ ከኦንላይን አይወጡም ነበር ይላል ሾካካው። ለአይነ ስጋ እስኪገናኙ ድረስ በዚህ ሰነበቱ። ጋሽ አላሙዲ ዳጎስ ያለ ፍሉስ መልቀቁን እንዳልዘነጉት በድርም መስመር ይሰመርበት። በእንግሊዝ አፍ ፒምፕ እየተባለ የሚጠራው አገናኝ ስሙ ማስተዋድ እንደሚባል ሾካካው አፍርቶታል። ይህንን ስራውን የማነ ከሚባል ረዳት ደላላ ጋር በመሆን ያቀላጠፏል። በከተማው እሳት የበላ የሴት ደላላ በመሆኑ በምላሱ ውሃ ይጠብሳል ይሉታል። ይህችን ወጣት በጀላ እያዋለለ ከሰማኒያ ባሮ ለማስቆለል እንጨት አልፈጅም። ከሼኩ በፊት አስኪን ለዲሲው ሄኖክ አቅርቦለት እንደነበር ከሀሜተኞቹ ራዳር የተሰወረ ጉዳይ አይደለም። የዲሲው ጉደኛ አስኳለ በአሮጌ ማርሴዲስ ማማለል ችሎ ነበር። የተሻለ ከተገኘ መሰረታው አንድ ገደል የሚያሉ ደላሎች እድገት ሲያገኙ ማርሴዲሷ ለባለቤቷ ተመልሳ በ10 ሚሊዮን ፒፒ ተቀይራለች ይላል ምንጩ። ዘመናዊ መኪና በመንጌ በኩል ከሳውዲ ተጭኖ ሸገር ገብቷል። አጃይብ ነው። 8ኛው ሺ ስንጠብቅ እነሆ 9ኛው ሺ ላይ ደርሰናል። ማሴጅ ሰላም ሰላም፣ ኢት ኢስ ሚ ሰላም ሰላም። ልጅትን ከማሂ የሚለያት መልክና ቁመኗ ብቻ አይደለም። የማኔጅመንት የመጀመሪያ ዲግሪ ጭና የመጣች የመጀመሪያዋ ሴት መሆኗ ነው። መማር አልተማርክም አሉ ማማዝናሽ። ከአዲስ አበባ ዩኒቨርሲቲ ቢዝነስ አድሚኒስትሬሽን በባችለር ኦፍ አርት የተመረቀች፣ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን አማካሪ ሆና የሰራች፣ በቢል ጌት ፋውንዴሽን እየሰራች የነበረች ሴት ናት። በሁለቱ መካከል ያለው ልዩነት የትምሮ ጉዳይ እንጂ ሁለቱም አስተሳሰብ ልዩነት የላቸው። ቼክና ቼክ ላይ አይጨክኑም ይባላል። ለሀገር ሲሆን ግን በማንኪያ የሰጡ በአካፋ መውሰድን ይመርጣሉ። እንደ ቀበሮ በሽንት ሳይሆን በዥንጉርጉር ቆርቆሮ አጣጥረው ያስቀመጧቸው መሬቶች በሙሉ ገቢ ሲሆኑ ፊታቸው ከፊል ደመናማ መሆኑ አይካልም። አሁን ግን ደመናው ሳይክፈፍ የቀረ አይመስልም። የሸገር መሬትም ሆነ የለገደም ቢወርቅ በእጅ አዙር ከእጅ ረጅሙ ሼክ መዳፍ ስር ናቸው የሚሉም የሸገር ሾካኮች ጥቂት አይደሉም። ሼኩም ቂማቸውን በሆዳቸው ይዘው 100 ሚሊዮን ብር ለብልጽግና ፓርቲ ለቀውበታል። ይቺ ጠጋጠጋ ማለት እቃ ለማንሳት ያለ ያገሬ ሰው እናቴን ያገባ ሁሉ አባቴ ነው ለሚሉ አብዮት ዲሞክራሲም ሆነ የብልጽግና መደመር ፍልስፍና አንድ ናቸው። አላሙዲ ኢትዮጵያ ሲገባ ታስሮ ቃሊቲ መወርወር አለበት ሲል የዛተው አክቲቪስትም ቀድሞ ሸቤ ገባ እንጂ የወርቁን ነገር ቢሰማ ጦሩ ማዞሩ አይቀርም ነበር። በነገራችን ላይ በወርቁ አካባቢ አዲስ ነገር አለ። ከባድ ሚስጥሩም በቅርብ ቀን ከነማስተቻው እናደርግላችኋለን። አላሙዲ እድሜ ልካቸውን እያወደሱና እየሰገዱ ሲከፍሏቸው የነበሩት ወታደሮች ሁሉ መካዳቸውን በሰሙ ጊዜ እጅግ ማዘናቸውን ሹክ ተብለናል። የቀድሞ አሽቃባጮች ሳይቀሩ ሲሸሹና ሲጠፉ ያግዙ ሆቴል ዛሬ ላይ የከሰረ አረብ ሱቅ መስሏል። የሼኩ መታሰር ደስታ የሆነባቸው የመፈታታቸው ሲያደሞ ሀዘን የለቀባቸው የቅርብ የሚሉት ሰው ጥቂት አይደለም። ይህን ሲያስቡ ክፉኛ ያዝናሉ። ማስተዛዘኛ ግን አላጡም። ለዛሬ አስኳላትም የነገው ግን አይታወቅም። ይህ ሹክሹክታ ነው። አይሶር ጎድ እኔ ለምን እንደሆነ ጀዛ በሻ ሆድ። ሰላም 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 ሰላም። ያ በቃ በሁለቱም እንትን ለመሰላችሁ። ይሄ ልጅ ሄኖክ አለማየሁ የሚያቀርበው ኒውስ ደስ ይለኛል። ለምን በቃ ስለነዚህ ሰዎች እንዴት ደግሞ አነጋገሩ አቀን ራሱ ሄኖክ አለማየሁ ራሱ በምላሱ ውሃ ይቆላል። ሉክስ ላይክ ዩ እና ሰዎችዬ፣ ያ ሰላም ሰላም ሰላም።
መራዊት መራዊት የሰላም ከድጃዬ ሰላም እንዴት እንደወርት ሰላም ሰላም እንዴት እንደወርት አቃላችሁ መዳንያለም ምስክሬ ነው ገዝ ሴትም ሆነች ሴት ልጅም ሆነች አሁን ሴቶቹም አሉ ወንዶች ብቻ ሳይሆን ገንዘብ ይኖራቸውና በጣም ከሚገባ በላይ ሪጅ ሆኑና ወንዶቹ ምን ያደርጋሉ ገና ያንጉ ገና ሰላም ሰላም ትግስትዬ ገና ወጣቶች ያንጉ ወጣቶች ያችን አሮጊቷን ለወጣትነቷ ወይ ተወልድልኛለች ብሎ ዋናው ለጋብቻው ኢምፖርታንቱ ምንድነው ወንድ ትዳር ቤት እየሰራው ዋና የትዳር ቆልፉ ምንድነው እናቶቻችን አባታችን አግብቶ እንደወለዱ እኛም ደግሞ አግብተን እንደወለድን ወንድ ትዳር ዋና የትዳር ቆልፉ ምንድነው ልጅ ነው ያንግ ካገባ አግብቶ ለመውለድ ገባቸው አዘርዋይስ young boy ወጣት ወንድ ሆኖ አሮጊት ምራቋን ዋጥ ያረገች ለብሯ ብሎ ከገባ ገንዘብ አላት ብሎ መልከጥፉ ማግራት ገንዘቧም ያልቀና ሁለተኛው ጥፋት እንደሚባለው አሁን አላሙዲ ሽማግሌ እኔ ልጅቷን ቦን እኔ ብራሴ እኔ አያድርገኝ እንደዚህ ሸለምጥማት መሆን እኔ ልጅቷን ቢሆን ሲጀመርም ባል እንግዲህ ባል ነበራታል ፓይለት እንትን አለ አሉ እና ለምን በሀፍት ላይ ነው በሰው ሀፍት ላይ ሴቶች እንደሚንጠለጠሉ እንጃ መጀመሪያ የባሌንስ ለምን ተዋለው ነምበር 1 ነምበር 2 ብትሳሳት ራሱ ለምን ስታርግዛለች ለምን ተወልድለታለች ሺ ኢዝ ሶ ያንግ ዩ ሲ አሁን ደግሞ ሽማግሌው አልሞት ባይ ተጋዳይ በ80 ምናምን አመቱ እንደገና ሌላ ደሞ ሌላ ያቺኛውም ደሞ ያው ሰምታችኋል እማወራ ነች ባለ ተዳር ነች ገባችሁ ባሏ ፓይለት ነው አሉ እና አቤት እና አይ ዶንት ኖ እና ሰውየው በገንዘቡ የማያደርገው ነገር የለምና በጣም በጣም እነት አይ ዶንት ኖ እና ይው እየተጋደሉበት ነው ምን ትላላችሁ ገንዘቡን ሰውችዬ ሰርቶ እጥሮ ደሞ ደረጃቸው ቆንጆ እንትን አላቸው አሁን ያቺኛዋ ልጅም የተማረች ነች ልክስ ላይክ ሚ እንደኔ ኤጁኬሽን ያላት ነች እንደኔ ዲግሪ ዲፕሎማ ያለች ነች እንደኔ የተማረች ነች ልጅቷ ሶ በትምርቷ መጠቀም ሲገባት እና ባሏ ቤቷ ወደውን አይደለም ያገባችው ፓይለቱን ስለዚህ ከሱ ጋር ማኖር ገንዘብ ከተሰራ ይመጣል እና ሽማግሌው አክሪው የዞረበት ላይ የሴቶቹ እየተገዳደሉ ናቸው ሰዎች የምስ ምንድነው ያለች ያ እኔም ሰውማ መንቀብሩን አራኔም ወዳቸዋለሁ በጣም አጃይብ እኮ ነው በጣም ስለዚህ በጣም እኮ ነው እኔ በጣም እንዲሁ ገርሞኝ በጣም ሰዎች እባካችሁ ያንግ ሴት ይሆናችሁ እኩያችሁን አግቡ እኔ አተታ ወይ ታየኝ እኮ ለፍቅር ለገንዘብ ተብሎ ሆዱ እዛ ጋር ተንጠለጠለ ሽማግሌ እዚህ ጋር የተጠመዘዘ ምናምን ሽማግሌ ያ ላቭ ሰላም ሰላም እና እዚህ ጋር ምናምን ፍቅር ለመስራት መዳን ያለ እኔ እንጃ ብራሴ በኩል እኔ ለፍቅር ማች ነኝ ፍቅር ለመስራት በቃ ከሚመቸኝ ጋር መሆን አለበት ለምን ላስ ያለ ደሃ ለምን አይሆን መዳን ያለ ውሃ ለምን አንጠጣ እንዴ ልጅቷ ገንዘቡን ፈለገች ሰውየው እንደሚታይ እንደዚህ የሆነ ልክ ዘባት ነው የተነኳኩረ ነገር ምን ነው የሚታቀፈው ምን ነው የሚሳሙ ሶቺ ያ እንዴ ቀምራን ፎን ቃል መስራት ምናም ነገር እንዴ ሄብስማ እንዴስ እኔ ህይወቴ ለገንዘብ ብዬ ላስጨንቃት መድኃኒዓለም ምስክሬ ነው ያ ያ አይቴ ነው ደትሩ ሪያሊቲው ነው የምናገረው ያ እግዚአብሔር ያ ሰላም ሰላም እና ውነት ውነት አንድ አንድ ሴቶች ለምን እንደሆነ እንጂ ያ ስልኬን ሳይለንት ላድርጋለሁ እስቲ እሺ ቴንክ ዩ ሳልል አላልፍም እዚህ ጋር ካላችሁ እንግዲህ ሼር አርጋችሁልኛል ያ ተባረኩልኝ ሳይለንት ስላደረኩ አይሰማም ሌላ ጊዜ ከሩ ቀለው ይላል ያው
ወደ 6 ሰው ሼር አርጎልኛል እና ምን ልላችሁ ፈለኩኝ ሰውችዬ ፍቅር አይ ዶንት ኖ ወነት ሶ ቦሪንግ እኔ አፍተት እንዴት ከሽማግሌ እንዴት ፍቅር ይዛ እኔ አይዘኝም እኔ እንጃ አይ ስወርት ጉድ ከሽማግሌ እንዴት አገር ቤት እኮ ነው እንዴት ነው ስፔሻሊ ወደ ኦሮሞ ክልል